ያስከበራቸው የምክር ቤት አባላት ስራውን ትኩረት ሰጥታችው ከፊሎቻችሁ ማየታቸው ከፊሎቻችሁም ደግሞ ሪፖርቱን መነሻ በማድረግ ለሰጣችሁት በጎ ለስራው ተገቢነት አስተዋጽኦ ሊያደርግ የሚችል አስተያየት ከልብ እያመሰገንኩኝ የተነሱት ሀሳቦች ላይ አጠራ ጠራ አድርጌ እሄድበታለሁ አንደኛው እና የመጀመሪያው የቀረበው ሪፖርት የተከበሩ አቶ ሳምሶን እንዳነሱት ሁሉንም የተሰራውን ስራ ሪፖርት የማድረግ ሂደት ብዙ አልተከተል ነው ዋና ዋና ነገሮችን በተለይ ደግሞ የልማት ተነሺዎች ላይ ትኩረት ያደረገ ነው እያንዳንዱን ስራ ሪፖርት ብናደረግ ስንት ፋውንቴኖች ስንት ፕላዛዎች ስንት የአውቶቢስ ተርሚናሎች ስንት መሸጋገሪያ ድልዮች ና የመሬት ውስጥ ዋሻ መንገዶች የህጻናት መጫወቻዎች የታክሲ ተርሚናሎች የታክሲ መጫኛ ና ማውረጃ በዚህ ኮሪደር ላይ እንደተካተቱ ብናነሳ የስራው ስፋትና ጥልቀት ልኩ በደንብ ግልጽ ሊሆን ይችላል ይህንን በሂደት ምክር ቤቱ ቢያረጋግጠው ጥሩ ነው ብለን ነው ጥቅል ሪፖርት ያቀረብ ነው በአካል ቋሚ ኮሚቴዎች ወረድ ብላቸው እያንዳንዱ ኮሪደር ላይ ምን አዳዲስ ነገር መጣ ለአዲስ አበባ ምን አዳዲስ ነገር ለሀገራችን መጣ ተሰራ የሚለውን ማየት ማረጋገጥ ለህዝብ መግለጽ ያስፈልጋል እጅግ በጣም መሰረተ ልማት ጉለት እንደነበረብን ፍንት አድርጎ ያሳየ ስራ ነው በተለይ ከምንም ነገር በላይ ከተማ ያለ ከተማ ፍርአት አይመራ ከተማ ያለ ፍሳሽ መውረጃ ከተማ ያለ ጎርፍ መውረጃ እነኚህ ለአደጋ የሚዳርጉ የኤሌክትሪክ መስመር ዝርጋታዎች የከተማውን ውበትና ገጽታ በከፍተኛ ሁኔታ የጎዱ የተጠላለፉ ገመዶች ብዙ ጊዜ ከተማችንን ለእሳት አደጋ ጭምር እየዳረጉ ነው በየጊዜው ዜና ትሰማላቸው ንብረት ሲወድም ሰው ሲጎዳ አዲስ አበባ ባልተለመደ ሁኔታ ጎርፍ ጥቃት ሲያደርስ እየሰማ ነው ያለ ምክንያት አልመጣ በአጋጣሚ አልመጣ የከተማ ስርአት የከተማ ፕላንን ተከትሎ ከተማዋን መምራት ላይ ከፍተኛ ጉለት ነው ያለው በግልጽ እንነጋገር ካልን ወደ ኋላ ተመልሶ ለመውቀስ አይደለም ጥናቱ ግልጽ አድርጎ አስቀምጧል በተጨባጭ ደግሞ ማሳያዎች አሉ ማለት ነው እነኝን መለወጥ እጅግ በጣም አስፈላጊ ነው የሌሎች ሀገር ከተሞችን እያየን አድናቂዎች ሆነን ልጆቻችን ወጣቶች ሴቶች የሌሎችን ሀገር እያዩ እዚህ ስራ እድል በሚገባው ሳይፈጠርላቸው ወይም ደግሞ ለመዝናናትም ቢሆን አቅሙ ያላቸው የሌሎችን አድናቂ ሆነው የራሳቸውን የሚያፍሩበት የሚሸማቀቁበት ሁኔታ መቀየር መቻል አለበት ይህንን ደግሞ ያለ ጥረት ያለ ውጣ ውረድ ያለ ድካም ልናየው አንችልም የእኛ ትውልድ የጨከነ መሆን መቻል አለበት ለለውጥ ሁሉ ለውጥ ያመጡ አገራትን ልምድ ስናይ አንድ ትውልድ ጠንከር ያለ ስራ እና መሰረት እንደገነባ በደንብ ያሳያል ዋጋም እንደከፈለ ያሳያል የእኛ ደግሞ በዛ ልክም የሚጠይቅ አይደለም አሁን የምንሰራው ስራ ማለት ነው ከዚህ በላይ መስራት እንዳለብን ግን የሚጠይቅ ነባራዊ ሁኔታ ውስጥ ያለ ነው ሀብቶቻችንን ወደ ገንዘብ ቀይረን ወደ ገቢ ቀይረን ወደ ስራ ድል ቀይረን አኗናርና ኑሮን መቀየር ለውጥን ማምጣት ስንችል የሚሰሩ እጆች እያሉን የሚያስቡ አእምሮች እያሉን በድህንነት ውስጥ እየተሸማቀቅ የዜግነት ክብራችን እየተነካ የምንሄድበት ሁኔታ መቀየር አለበት ስለዚህ ስንሰራ እጅግ በጣም በፍጥነት የምንሰራበት ምክንያት ቶሎ ጨረሱ ለመባል አይደለም ቶሎ መጨረስ አስፈላጊ ስለሆነ እንጂ የስራ ባህላችንን ማሻሻል እጅግ በጣም አስፈላጊ ስለሆነ እንጂ ምን ጊዜ ያለንና ቀስ እንበል ደህነት ውስጥ ተቀምጠን በቀን አንድ ጊዜ ምግብ ለመብላት የሚቸግረው ነዋሪ ይዘን ራቱን በልቶ ቁርሱን እንደሚደግም እርግጠኛ ያልሆነ ነባራዊ ሁኔታ ውስጥ የሚኖር ማህበረሰብ ይዘን እየተሰደዱ በተለያየ አደጋ ላይ ሲሞቱ የምናያቸው እህት ወንድሞቻችንን እያየን ምን ጊዜ ያለን ጊዜ የለንም በጥቂቱ ደግሞ መለስ ብለን ስናይ ከአንድ ቦታ አንድ ቦታ ነርቶ አዲስ አበባ ውስጥ መሄድ በሰላሳ በሀያ ደቂቃ መድረስ ያለብን ቦታ አንድ ሰአት ሁለት ሰአት መንገድ ላይ እያባከንን ሀብት አይደለም ገንዘብ አይደለም ገቢ አይደለም ይሄ ዋጋ አለው ስለዚህ ምን ሰራው ግልጽ ከሆነ እየሰራን ያለ ነው ትክክለኛ ነገር ከሆነ ወደ ተግባር ስንገባ ጊዜ የለንም ጊዜ የለንም ለሊትም ቀንም ያለንን የሰው ኃይላችንን በሺፍት እያሰማራን የስራ ባህላችንን እያሻሻል መስራት አለብን ወጣ ብላችሁ ምሽት እንድታዩ ከልብ ልጋብዛችሁ ወዳለሁ እናቶች እንዴት ባሬን ላይዘው ይዘው እንደሚያገላብጡ የእናንተ እናቶች የእኛ እናቶች ቀና ብለው ሰላም ብትሏቸው ለማየት ጊዜ የላቸውም እንዴት እንደሚሰሩ እጅግ ተስፋ የሚሰጥ እነሱ እንደዛ ጎንብ ሰው ሲሚንቶ የሚያበኩ ከሆነ ድንጋይ አገላብጠው ተሸክመው እየገነቡ ከሆነ ከነሱ በተሻለ ሁኔታ ውስጥ ያለን እንዴት እንተኛለን አእምሯችን እኮ ሊከሰን ይገባል ስለዚህ ለሊ ሰራን ምናም ብለን ምንጽ ሁኔታ ውስጥ አይደለንም መስራት ግዴታችን ነው ሀላፊነታችን ነው ለውጥ ማምጣት አለብን ለም የምንሰራው ነገር የለም ሁኔታዎች አስገዳጅ ናቸው ስለዚህ አገራችን እንድትበለጽግ ተወዳዳሪ እንድንሆን ዜጎቻችን ምግብ የሚቸግራቸው ብቻ ሳይሆን ክብራቸው የማይነካ መሆን መቻል አለበት ይሄን ደግሞ ሁላችንም በያለንበት ቦታ ሰርተን ከተጋን ይለወጣል የተለወጡት ተግዘው ስለሰሩ ነው ምንም የተለየ ሳይንስ የለም አትሊስት እነሱ ያለፉበትን ሳይንስ ወይም ደግሞ የስራ ባህል መኮረጅ እንኳን እንችላለን ማለት ነው ስለዚህ በዛ ደረጃ መሄድ ስለሚገባን ነው የተጠናቀን የምንለው ታክቲክ ነው በጣም ስትረችድ በሆነ በታወቀ በተዘረዘረ ስራ ራሳችንን እየለካን መፍጠን ማረም የበለጠ ደግሞ ፈጠራዎችን ጨምረን መስራት ስለሚገባ ነው ውጤትም እያገኘንበት ነው ይሄ ይቀጥላል ይሄ ይቀጥላል አንድ ስራ ሰራን ብለን እሷን አሳክተን የምንረካበትም ምንም ሁኔታ አይኖርም የለም ለእያንዳንዱ አመራራችን ይህንን ነው የምንነግረው ሰራን አዎ እንደምንችል አይተንበታል ተረድተናል የበለጠ ሞራል ይሰጠናል ህዝቡም ሪኮጋናይዝ አድርጎታል ተራርቶናል አሁን ይሄ ሁሉ ሲደመር ደግሞ የበለጠ ለመስራት እንትጋ በፈተናዎች ውስጥ ሆነን ብዙ ሳንታመን ይሄን ከሰራን አሁን ህዝቡ ውጤቱን እያየ በዚህ ደረጃ እየደገፈን ከመጣ የበለጠ ለመስራት በእጥፍ እንሩጥ ብለን አምሮአችንን ማዘጋጀት በዛልክ ልክ መስራትን ሁልጊዜ ከአመራሮቻችን ጋር በዚህ ላይ ነው ውይይት የምናደርገው ይሄንን ብዬ ወደ ዝርዝር ነገሮች ስመጣ ስራዎች ላይ የልማት ተነሺዎችንም ሁሉንም አይደለም ዝርዝር ያቀረብ ነው ለምሳሌ ተማሪዎች ወላጆች አይደለም ያስመዘገቡት መጀመሪያ ሳይነሱ በእያንዳንዳቸው ትምህርት ቤትና በመኖሪያ ቤት ተማሪዎች የት እንደሚማሩ በምን አይነት ትምህርት ቤት እንደሚማሩ ጥረት አደረግን መረጃ አጣራን መረጃውን ካጣራን በኋላ ወደሚዛወሩበት አካባቢ እንዲመዘገቡን ያደረግ ነው በዚህ ሂደት ቅድመ መደበኛ ደረጃ የሌላቸው ቅድመ መደበኛ ደረጃ የሌላቸው አካባቢዎች ነበሩ በዚህ አጭር ጊዜ ውስጥ ቅድመ መደበኛ ደረጃ ቅድመ አንደኛ ደረጃ መክፈት ችለናል የከነማ አገልግሎት የሌላቸው አካባቢዎች ነበሩ ከነማ ፋርማሲ ከፍተናል ሸማቾች በአካባቢያቸው የሌላቸው ነበሩ ሸማቾች ከፍተናል አቃቂ ግቢ ውስጥ ሳይቀር ማለት ነው ወጣ ሲሉ አለ ግን ለዛ እዛ የገባው ነዋሪ በርከት ያለ ስለሆነ ለብቻው ይገባዋል የእሁድ ገበያ ቦታዎችን እዛው አመቻችተናል ተጨማሪ ሌሎች ነገሮችን ማንሳት ይቻላል በርካታ ስራዎች ናቸው የተሰሩት ከመሰረተ ልማት ጋር ተያይዞ የሚነሳው በግልጽነት ለምክር ቤቱ የሰራነውን ያሉትን እጥረቶች የህድንባቸውን ሂደቶች ማቅረብ ስለሚገባን እንጂ እዚህ ግባ የሚባል ትልቅ ክፍተት የሚነሳ ምንም አይነት የመሰረተ ልማት እንደሌለ ያልሄዳችሁ ማረጋግጡ የሄዳችሁ ያረጋግጣችኋል ምክንያቱም መሀል ከተማም የተለያዩ መሰረተ ልማቶች እንቸገራለን ውሃ በሁላችንም ጋር በሽፍት ነው የሚመጣው እዛም በሽፍት ነው የሚመጣው ነው የቀረበው ወቀሳ በፍት ነው ፒያሳ ሆናቸው ላፍቶም ጤራ አካባቢ ሆናቸው በሽፍት ነው የምታገኙት እዚህም በሽፍት ነው ይቀጥላል ግን ሽፍቱ እንዳይቆራረጥ እናደርጋለን። የሚል አንዳንዱን እውነቱ የሆነውን መልስ መስጠት መንገድ ላይ ከአስፋልት ራቅ ማለት አለ አክሰስ የምንለው ሮድ አለ ወደ አስፋልት እንዲቀየር የመስራት ነው እንጂ ጭራሽ መንገድ የሌለው አካባቢ የለም ስለ መሰረተ ልማት ስናነሳ እነኝ ነው የምናነሳው መብራት ቆጣሪ መብራት ሁሉ ነገር ገብቶ ግን ቆጣሪን ኮኔክት አድርጎ መብራት እንዲሰጥ ለማድረግ መዋዋል አለባቸው ባለቤቶች መዋዋል አለባቸው ሳይዋዋሉ ሲቀሩ መብራት የለንም ብለዋል እባካችሁን ውል ተዋዋሉ ሂደቱን ታውቁታላችሁ ብለን አልተመለስም እስከ ማዋዋል ነው ነው ክፍተቶች እናገኛለን እናርማለን እናገኛለን እናርማለን በዛ መንገድ ቅድሚያ ለሰው የምንሰራውም ለሰው ስለሆነ አሁንም የተነሱ ነዋሪዎቻችን በትልቅ ጨዋነት ደግፈውን የከተማቸውን ልማት ደግፈው የሀገራቸውን እድገት ደግፈው ስለተነሱ ክብር ይገባቸዋል ተገቢው ክብር ጸተን በዚህ ሂደት አሳሳች መረጃ የሚሰጡትን አመራሮቻችንም ሆነ ከተማ ውስጥ በተለያየ ጥቅም የሚንቀሳቀሱ ዳላላዎችን ሌሎችም በሚዲያም ለማዛባትና እንዲጠራጠሩ ለማድረግ ሂደት የሄዱትን ወደኋላ አላልንም ግማሹን መረጃ በመስጠት ግማሹን ደግሞ የእኛ የሆኑትን በቀላሉ ተጠያቂ በማድረግና በማስተካከል ማህበረሰቡን ይቅርታ ይሄ መልእክት የኛ አይደለም እኛ በሶስት ቀን ተነሱ ያልነው የለም እንዲ እንዲ አይነት ነገሮች ሰምታችሁ ሊሆን ይችላል ግን ማህበረሰቡ አልዋሸም እውነት መሆኑን ነግረን የዋሸውን ተጠያቂ እያደረግን ማህበረሰቡን ግን ተገቢውን ሂደት እንዲያልፍ እያደረግን የሰራ ነው እንግዲህ በሁለተኛ ደረጃ ስራው ነው ወደ ስራው ስንመጣ በመልሶ ማልማት ሂደት ማለፍ ለአዲስ አበባ አዲስ አይደለም አለም ላይ ያለ በአዋጅም አለ አዲሱ ኮሪደር ልማት ብቻ ነው መልሶ ማልማት ካነሳን ቸርቸር ጎዳናን ማንሳት የቦሌ መስመርን ማንሳት ካዛንችስን ማንሳት ልደታ አካባቢ ማንሳት ይቻላል ለአዲስ አበባ አዲስ አይደለም ብዙ የመልሶ ማልማት ስራዎች ሰርተዋል ስፋቱ ሊለያይ ይችላል ግን በጣም ወደ ኋላ ልመልሳችሁ ወዳለሁ 1955 ማዚያ 26 የወጣን አዲስ ዘመን ጋዜጣ አግኝተናል። ስለ መልሶ ማልማት ነው የሚናገረው የሸርሸር ጎዳናን መልሶ ስለ ማልማት የገለጸበት መንገድ ጭምር በጣም የሚገርም ነው የመዘጋጃ ቤቶችና ጽዳት የሌላቸው እነዚህ ታውሳክ ለቃሉ ይቅርታ ጋዜጣው ነው የሚለው ቤቶችን በፍጥነት አስወግደን ከተማችንን እናጽዳ ይላል ጋዜጣውና ለሚዲያ መስጠት እንችላለን በእጃችን ስላለ ማለት ነው በንጉሱ ዘመን እንኳን እንደዚህ መልሶ ማልማት ውስጥ የነበረበትን ሂደት ማንሳት እንችላለን አለምም ላይ ያለ ነው የአሁኑን የሚለየው ኮሪደር ልማት ነው ኮሪደሮቻችን እናል ምን እናልማ የሚለው ደግሞ የተጠና መሆኑ እንዴት እናልማ የተጠና መሆኑ የትኞቹ ኮሪደሮች ቅድሚያ ያገኙ የሚለው የተጠና መሆኑ እዛም እዚህም ከለውጡ በኋላ እንኳን ከለውጡ በፊት የሚሰሩ ከለውጡ በኋላ የሚሰራ ናቸው ትልልቅ መሰረተ ልማቶች ባለመገናኘታቸው ከተማው ላይ ያለውን የትራፊክ ፍሰት እንዴት እንዳጨናነቀው እንዴት ጊዜያችንን እንደሚጎዳና አገልግሎቶችን ለማሳለጥ እንቅፋት እንደሆነ አሳየን ኮሪደሮችን ማገናኘት ያስፈልጋል የልማት ኮሪደሮች ናቸው ትልልቅ ፍሰት ያለባቸው ናቸው የከተማ ማዕከል ናቸው እነኝን እናገናኝ የሚለው አንዱ ነው ሁለተኛ መንገዶቻችን መስፋት ይችላሉ ጠባባ መንገዶች ናቸው ለዚህ ነው ፓርኪንግም እየሆኑ ያሉት እነሱ ናቸው እግረኛ መተላለፊያ በቂ ትኩረት አልተሰጠውም የከተማው ህዝብ መዝናኛ አጥቷል እባካችሁን የአድዋ ፕላዛዎች ላይ ምሽት ላይ ብቅ በሉ እንዴት ህዝቡ መዝናኛ እንደጠማው እንዴት ወጣቱ እንደጠማው ትልልቅ አዛውንቶች ጭምር አዲስ አበባ ላይ ምሽት እዚህ ቦታ ላይ እንዴት ተሰባስበው ዘና እንደሚሉ እንደሚሉና ቦታው እንደጠበባቸውም ተመልክተናል ማለት ነው የበለጠ መስራት ይገባናል የጋራ መጠቀሚያ ቦታዎች ለግለሰቦች ብቻ ከተማውን ሸንሽነን አንችልም ህዝብ የጋራ መጠቀሚያ ያስፈልገዋል የጋራ መዝናኛ ያስፈልገዋል እነኚህ መዝናኛዎች ደግሞ የሚከፈልባቸው ብቻ መሆን የለባቸው መክፈል የማይችለው ስደሃ ክፍት የህዝብ ቦታዎች ያስፈልጋሉ የከተማው መሬት ለዚህ ጭምር መዋል አለበት ይህንን ውሳኔን እየወሰንን ያለ ነው የፒያሳ ከወርቅ ቤቶች ወደ ወንዞች ዳርቻ ወደ ወንዙ ዳርቻ ያለው ቦታ ሙሉ ለሙሉ ለህዝብ ነው የሚውለው ለየትኛውም ልማት ለየትኛውም ግለሰብ አንሰጥም ህዝብ ሳይከፍል ወጣ ብሎ የሚዝናናበት በዘና የሚልበት ስፖርት የሚሰራበት ቡና የሚጠጣበት የሚገናኝበት ማህበራዊ መስተጋብሩን የሚያጠናክርበት አእምሮውን የሚያሳርፍበት ስፍራ ተጨማሪ አድዋ አካባቢ በጣም ጠቧል ከዛ ውጭ ደግሞ ሌሎቹ የሚከፈልባቸው ናቸው የማይከፍለው ህዝብ ሞዋ ያስፈልገዋል ማለት ነው ህጻናት ትኩረት ይፈልጋሉ ለህፃናት ቦታዎችን በጣም አካተናል በአጠቃላይ የኮሪደር ልማቱ ድፍረት የተሞላበት ነው ከፍተኛ ድፍረት የተሞላበት ነው ግን አውቀን አጥንተን ተዘጋጅተን ነው የገባንበት 2015 ጀምረ ስናጠና ነበረ ስናጠና ወደው አልወሰንም እስከ 2015 አጋማሽ ድረስ ሲዳብር ነው የቆየው በደንብ ዝግጅትም ማድረግ አለብን በአንድ በኩል ጥናቱን እያዳበርን በሌላ በኩል ቤቶች እንገነባ ነበር ስድስት ወር ላይ ሪፖርት ላይ ልባላላችሁትም እንጂ በደንብ አቅርቤው አለው ከአራት ሺህ በላይ ቤቶች የገነባንበት ዝግጅት እያደረግነ ነበር በሌላ በኩል የበጀት ዝግጅት ያስፈልጋል የመሬት ዝግጅት ያስፈልጋል ከዛ ደግሞ ውይይቶች ውስጥ ከኮሪደር ልማቱ የሚነሱት ማህበረሰብ በዛ ወቅት ጭምር እየተዋዩ ነው የመጡት እያንዳንዱን ሶሾ ኢኮኖሚ ዳታ የሰጡት እነሱ ናቸው ቤት ለቤት ስለሆነ የተጠናው አጠቃላይ ግን ለህዝብ ይፋ ያደረግ ልክ ካቢኔው ውሳኔ ላይ በሚደርስበት ሰዓት ነው እነሱ ግን ከዚ በፊት ሁለት ጊዜ እንደዚህ ተመላልሰው ተዋይተውበታል ውሳኔ ላይ ከደረሰ ከተስማማል የበጀት የቤት የምትክ ቦታዎችን ዝግጅት ካረግ ለምን ከዛ ፈጠን ማለት ነው ፍጥነቱ ከዚህ ሂደት በኋላ እንጂ ከዛ በፊት አልነበረም ስለዚህ ቅድም የተከበሩ ዶክተር ሲሳይ መንግስቴ ያነሱት ወደ 135 አካባቢ የሚሆኑ ሰዎች አንድም ሰው ከዚህ ቁጥር ውስጥ አንድም ሰው ቤት ሳይሰጠው ተነስቶ ሌላ ቦታ የገባ ሰው የለም በተለይ የመንግስት ቤት ተከራይ የቀበሌ የክራይ ቤቶች የቤተ ክህነት ጭምር ማለት ነው ለመጀመሪያ ጊዜ ነው እንደዚህ ማስተናገድ ውስጥ የተገባው ከዚህ በፊት ለክራይ ቤቶች ወይም ደግሞ የፌዴራል ቤቶች ኮርፖሬሽን ቤትን ራሱ ከተካ ተካ ካልተካ ከሌለው የራሳቸውን አማራጭ ይፈልጋሉ እንጂ ከተማ አስተዳደሩ ተክቶ ካሳ የሚከፍለው ለቤቶች ኮርፖሬሽን ነው የቤተ ክህነትን ተክቶ አያቅም ሰው ክራይ እንኳን ሲጨመርበት እኮ ከቤት ቤት ይቀይራል ራሱን ይቀይራል ይዘዋወራል በዚህኛው ግን ልማቱ ሰፋ ያለ እና ማህበረሰቡን በምንም አይነት የሚጎዳ እንዳይሆን ታሳቢ ባደረገ ዝግጅት አድርገን ሁሉንም ምን ያስተናገድ ነው ይሄ ቁጥር ታዲያ ምንድን ነው ከተባለ የቁጥሩ አምስት ሺህ በላይ ያልኩት የመስሪያ ቦታዎችን ጭምር የያዘውን ነው ጥቅልን ያቀረብኩት ከዛ ውስጥ መደራጀት አለባቸው የመንግስት ቤት ውስጥ ሲነግዱ የነበሩ የቀበሌ ቤት ውስጥ ሲነግዱ የነበሩ ንግድ ቤት ውስጥ ማለት ነው የክራይ ቤቶች ሲነግዱ የነበሩ ቀጥታ ብድግ አርገን ምትክ መስጠት አንችልም ያው አዋጁ ግልጽ ስለሆነ ማለት ነው መጀመሪያ መደራጀት አለባቸው ይደራጁእና ህጋዊ ሰውነታቸውን አረጋግጠው እንግዲህ ቋሚ ባለ ንብረት ሊሆኑ ስለሆነ ይህንን ሂደት ጨርሰው ሲመጡ ነው የምንሰጣቸው የራሳቸውን ሂደት እየሄዱ ስለሆነ ደግሞ እሱም በአንድ ጊዜ አይደለም የመጀመሪያ አካባቢ የተነሱት ሂደታቸውን ጨርሰው ተረክበዋል ሁለተኛው እዚህ በተለይ አሁን ከማሙድ ሙዚቃ ቤት ጀርባ ገና ሁለት ሳምንቱ ነው ግማሹ ደግሞ በዚህ ሳምንት ነው እሱ እሱ እንዳታ አካተን እንጂ ያልተስተናገደ የለም መኖሪያ ቤት ሆኖ አንዳንድ ነገሮችን ቤቱ ላይ መጨረስ የፈለገውን ደግሞ ተነሺ ነው ቀን ሰተን የራሱን ሂደት እስከሚጨርስ ድረስ ጭምር ትግስት አድርገን አብረን በዛ መንገድ ነው የምንሄደው። ሌላው ቁጥር ደግሞ የሚያመለክተው ግለሰቦች ነው የግል ቤቶች የምንሰጣቸው አንድ ካሳ ነው ሁለተኛ መሬት ነው ከዛ ውጪ የሞራል ካሳ ለሁሉም ነው የሚከፈለው እነሱ የቤት ክራይ ከፈል ናቸው ህጉም ስለሚፈቅድ ቤታቸውን እስከሚገነቡ አዲሱ ቤታቸውን እስከሚገነቡ የቤት ክራይ ከፈል ናቸው እና መሬት ምትክ ላይ እንግዲህ ሰው ፍላጎቱ ብዙ ነው ይመርጣል በሚመርጥበት ሰዓት ሂደቶች መጨረስ መግባባት ያስፈልጋል ምርጫው ምንድን ነው በግልጽነት ለማንሳት ተመሳሳይ ደረጃ መሬትን በሚፈልጉበት ሰዓት በነበሩበት ልክ ነው የሚያገኙት ከመቶ ካሬ ላይ ከተነሱ መቶ ካሬ ነው ደረጃው ግን ሁለትም አንድም ደረጃ ዝቅ ካለ በጥፍ እየጨመረ ሄዳል የመሬቱ ስፋት ስለዚህ ይህንን ሲያውቁ ህጉን በደንብ ስለማያውቁት ይህ እድል እንዳለ ሲያውቁ ሀሳባቸውን ቀይረው እንደገና ፕሮሰስ የጀመሩ አሉ ያልተስተናገዱ ያላለቀ ውስጥ ነው ናቸው እንዲ እንዲ የታወቀ ምክንያት እንጂ ተጣድፈን ከቤት ስላስወጣን እንዳልሆነ ሪፖርቱ ጠቀለል ስላለ ጥያቄ ያስነሳል በተነሳው መሰረት ሁኔታው ይሄ እንደሆነ ለማሳየት ነው ከዛ ውጭ በኮሪደር ልማታችንን ከማገናኘት በተጨማሪ ወደ 60 ሄክታር የሚሆን መልሶ ለማልማት የሚሆን ተጨማሪ ቦታዎችን አጽድተናል ይሄ በአብዛኛው ለህዝብ መዝናኛ ለአውቶቢስ ተርሚናል ለታክሲ ተርሚናል የሚውል እና ተጨማሪ የቤት ልማትና ተመሳሳይ በተለይ ሞል ከተማችን ላይ ከፍተኛ ጥረት ያለበትን ልማት ለመስራት አቅደናል እንደዛ በሚሆንበት ሰዓት ፕላኑ አጥንቶ ያቀረበልን ስላለ መቶ ካሬንም ሀምሳ ካሬንም አስራ ሁለት ካሬ ያላቸዋል አስራ ሁለት ካሬ በአንድ ጊዜ የሆነ ችጋለች ሲሸነሸን በተለይ መንግስት ቤት ሲወረስ ና ሲሸነሸን አስራ ሁለት ካሬ ብቻ ይቀረላቸው ጭምራሉ ማለት ነው ያው የግል ባለ ይዞታ ናቸው በህጉ መሰረት ለዚህ አይፈቅድም ፕላኑ ለእንደዚህ አይነት ነው ትልልቅ መሰረተ ልማቶችን እንድንሰራ ነው ቦታው ላይ የመሬት አጠቃቀሙን መሰረት ባደረገ መንገድ ማስተናገድ ስላለብን ነው ከአምስት መቶ ካሬ በላይ ያለው እንጂ ልዩነት ለመፍጠር አይደለም በተጨማሪ ከተነሱት ጥያቄዎች ውስጥ ቅርሶች የሚመለከት ነው እንግዲህ ቅርስ አብዛኛው ያለው እዚህ አራት ኪሎ እና ፒያሳ አካባቢ ነው አዱ አካባቢ ትልቅ የቱሪዝም መስህብን ይጨምራል ብለን ያቀር ነው እና መሰረተ ልማቶችን ለማገናኘት ጥረት እያደረግን ያለ ነው እዚህ ነው በርካታ መጋቢ መንገዶችን አይታቸው ይሆናል እዚህ ዙሪያ ከአራት ኪሎ የሚመጣ ከቤተ መንግስት በወንድማማች ፓርኮች የሚመጣ ብቻ ሳይሆን በርካታ ወደ ዘጠኝ የሚሆኑ የተለያዩ መንገዶችን ሰፋ ሰፋ እየሰራን ያለ ነው የሚገናኙ ቅርሶች ስላሉ ነው መጎብኘት የሚችል አካባቢ ነው አካባቢ እኛንን እንጂ ያሳነስ ነው ትልልቅ የሆኑ ሀብቶች በዚህ ዙሪያ ያለ የአድዋድል መታሰቢያ ያለ መዘጋጃ ቤቱ ጥንታዊ ነው በርካታ የሚጎበኙ ፓርት ወይም ደግሞ ክፍል አለው የምን አውልት አለ ጎርጊስ ቤተ ክርስቲያን ራሱ አለ ከጥንታዊነት ጋራ የአቡነ ጴጥሮስ አውልት አለ ቴድሮስ አደባባይ አለ የመጀመሪያው ሸዋ ሆቴል ወይም ደግሞ የመጀመሪያው ሆቴል እዚህ ነው ያለው የመጀመሪያው ሲኒማ ቤት እዚህ ነው ያለው ሲኒማ ኢትዮጵያ የመጀመሪያው ቲያትር ቤት እዚህ ነው ያለው ሀገር ፍቅር ቲያትር እነኝን ሁሉ ስናገናኝ ትልቅ ልክ ሌሎች ሀገሮች ላይ አሁን ዋሽንግተን ዲሲ ስታዩ ሞኒመንቱ ያለበት አካባቢ ትልልቅ እንደዚህ አይነት ቅርሶች ናቸው አገናኝተው ነው ትልቅ የቱሪስት መስህብ አካባቢ ያደረጉት እነኝን እናገናኛቸዋለን አንድ ነገር መተው አድዋ ብቻን ጎብኝተው እንዳይሄዱ በዚህ አካባቢ እንጎብኝ ከተባለ አንድ ቀን እና ከዛ በላይ ወይም ደግሞ ከግማሽ ቀን ያክል ሊይዝ የሚችል የቱሪስት ግብአቶች እንዲኖሩን አርገን እነኝን ለማገናኘት ነው ሂደት እየሄድን ያለ ነው ቅርስ ለኢትዮጵያ ትልልቅ ቅርስ እየጨመርን እንጂ ቅርስ እያጠፋን እንዳልሆነ በዚህ አጋጣሚ ሲገናኙ እና የኢትዮጵያ ቅርስ እንዴት እንክብካቤ እንደተደረገለትና ታድሶ በአግባቡ ለቱሪስት መስህብነትና ለታሪካችን መጉላት አስተዋጽኦ እንዳደረገ ስናየው የበለጠ ይገባናል በመጨረሻ የማነሳው ከተማችን ነዋሪዎች በሚገርም አይነት ሁኔታ ነው ትብብር ያደረጉት የልማት ተነሻዎች ብቻ አይደሉም የዘጋናቸው መንገዶች በየአካባቢው የሚደረገውን እንቅስቃሴ ሌሊት ለሊትና ቀን በሚሰሩ ስፍራ ላይ ሲያገኘን ያለው መበረታቻ እዚህ በቀላሉ እንዲ በአፈ የሚገለጽ አይደለም አንዳንዱም ስራ ላይ ያሉትን የሚያመሹትን እስከ መመገብ ድረስ እንቅስቃሴ ሲያደርጉ አይተ ይሄ ይበል የሚያሰኝ በእውነት የበለጠ እንድንሰራ የሚያደርግ ነው አንዳንድ ደግሞ እንግዲህ ከትራፊክ መጨናነቅ በተጨማሪ ሌሎችም ጊዜያዊ የሆኑ ነገሮች አሉና ውጣ ውረዶችን ጨከን ብለን ማለፍ አለብን ሲባል ለዚህም የተሰጠው ምላሽ ግንዛቤ የተሞላበት እንደሆነ አይተናል ለሚያዛቡ ነገሮች እና ድምፆች ጆሮውን አልሰጠም በተገቢ ሁኔታ ነው ስራ እንድንሰራ እያሳለጠ ያሳለጠ እና እየደገፈ ያለው በርካታ የግል ባለ ሀብቶች ተባብረዋል ማሽነሪዎቻቸውን አቅርበው ወር ሙሉ እስከ ድረስ ያለምንም ክራይ ማሽነሪዎቻቸው በእጃችን ያሉ አሉ ቅድም የተከበሩ አቶ መስፍን እንሲያነሱ እንደነበረው የኢትዮ ኢንጂነሪንግ ትልልቅ ቦታዎችን ነው ለከተማው ለዚህ ልማት የለቀቀው ቅድም ስላልጠቀስኩ ነው በአጠቃላይ ስናየው የትብብር ስራ ነው እነኚህ የፌዴራል ተቋማትን ጨምሮ ከፍተኛ የትብብር ስራ ነው ሁሉንም በራሴና በከተማው ህዝብ ስም እጅግ አርጌ ማመስገን ወዳለሁ